ይሁን። ለምን እኮ እንደምናገር እኮ ነው ግራ የሚገባኝ፣ ለምን እንደማይቀርብኝ ማን ይገ ከኋላ ምን እሺ ነው ምን እሺ። እርግጠኛ ሁኚ ነው የምነግራችሁ፣ አይኑን ኩል ተቀብቷል። በእርግጥ እዚጋ ሽባችሁ ላይ ቦምባ ሳይድ አይ ወይ ዘካ ሰላም ሰላም ዩቲዩብ ተከታታዮች፣ ዛሬ ደግሞ ይዤላችሁ መጣሁት ሌላ የሙዚክ ሪአክሽን ቪዲዮ ሲሆን በዛሬው ለት ደግሞ ይዤላችሁ የመጣሁት ለኔ ባለውና ላይክ ቲክቶክ ላይ በረም በየሰማችሁት ነበር፣ ጆራችሁን አሟችሁ ሊሆን ይችላል ይሄን ዘፈን በመስማት ብዙ ጊዜ ሶ ብቻ እሱ ላይ ነው ሪአክት እናረጋግበት እና ጄሪ አንተነና ብሩክ ለሚያዘብሩካ ከዛ በኋላ ቴክስ ሰላከ እንዲህ በቀላሉ አንላቀቅም ማርያም ማን ነበር ደባ አሪፍ ነው ሁሉንም ነገር ማን ነበር ዩቲዩበር ጀመረ አንተ ሰላልከኝ ቪዲዮ አላጠፋው ጋ ይሁን ተጣቀበው ገብቶ ነበር የሆነ ታይም ላይ መጥፎ ስራ ሰራ ከዛ በኋላ ብዙ እንትኖች ሰርቷል ብቻ ዊ ዶንት ኖ ዊ ዶንት ነው ብቻ እዚህኛው ዘፈን ላይ አሁን ሪአክት እናረጋግበታለን ማለት ነው ወደ ቪዲዮ እናመራለን ነው ማለት ላኔ ባለውና ሐረሪ ሐረሪ ዶን ይሰሩት በቤዚ ሐረሪ ከሰረ ይችላል ይሄ ነገር ማስኳ እንትን ነው አረላ ወርቅ ይመስላል ወርቅ አይደለም ላይክ ወርቅ ይመስላል በጣም አላቅም ወርቅ ሊሆን ይችላል ኦብቪስሊ አላሪት ግን ያው ወርቅ ይመስላል ነው እንትኑ ይመስላል ደሞ እንትኑ ይሄም እንደም ይባለው እዚያ ተሰራችሁ ነገር ያምራል ያና ደሞ ያረብ ነገር አለ አይደለ አረቦች ናቸው እንደዚህ እንትን ሊሉት ፊታቸው እንደዚህ ለምን እኮ እንደምናገር እኮ ነው ግራ የሚገባኝ፣ ለምን እንደማይቀርብኝ አሁን። እሺ ከሁለቱ ምንድነው ልዩነቱ? አሁን የሁለቱ ልዩነት ምንድነው? ላይክ ይሄኛው ወንዱ ስላችሁ አሁን ስቶፕ ያርኩበት ፓርት ላይክ this is አይ በቃሽ ይቀር ይልቀጥ ጸጥለዋት እየሞከርኩ ነው ላለመናገር ግን አይ ጋይ እኔ እርግጠኛ ሁኚ ነው የምነግራችሁ፣ አይኑን ኩል ተቀብቷል። በእርግጠኝነት እንጂ እንደዛ አይጠቁርም የወንድ ልጅ ግን የየች አይኑን ማ እዚህ ጋር ኩል ተቀብቷል። በእርግጠኝነት እሱ ብቻ አይደለም ግመሎቹም አይናቸውን ተቀብተዋል ኩል ዚጋ እኔ እኮ ለምን እንደዚህ አይነት ነገር እንደማገኝ እኮ ነው ግራ የሚገባኝ። ሁሌ ኤቭሪ ቪዲዮ ላይ የሆነ ስቲ ይኖራል። ያ ዚጋ ሽባቹ ላይ ቦምባ ሽባቹ ሳይድ አይ ወይ ዘ ካሜራ ካሜራ ታለ ምናምን ነገር ያለ ይመስላል። አይ ደስ ይላል። ተመሽታል ማን ይገ ከኋላ ምን እሺ ነው ምን እሺ ነው እንዴ ከኋላ አረ ከኋላ አረ ከኋላ ከ ይሄ ካሜራ እኮ መጥፎነቱ እኮ ጌታ መስከረ በቃ መጥፎ ፓርት ላይ ነው በቃ ኤቭሪቲንግ ስለሚቀረጽ ስለ በዛን ሰዓት ሀፕን ያደረገ ነገር ኢትስ በቃ አለቀ። አሁን በእርግጠኝነት ይሄንን ፓርት ለማጥፋት ቢፈልጉላ ማረጋችሁ ላይክ ከአዲስ ነው መስጠት ያለባችሁ። ለባለውና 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 ለባለውና
ايه بارت نو ده تيك توك للترند يتارغي نبرو ما تي يتلك وي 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 اوكي دي جوانا تشيلو اني كو مريم يونه تايم لي دي جي لمون يهون سراشو لمون عصبي لايك لمون مموكر فلكي بزو انتروشي سيرشي نبر بدرو اكاونت لايك بزو ميكسوچ مات غير يرماچو عند سراشو يانيو اكاونتي ما توت 90 منامن تنياله هي كو اغاطامي بوشاو بزي فيديو بتام بزو سبسكرايب ساكاين اوكي لمن مول لمون ورجي يالزور በሚለው ዞርኩኝና ይሄኛውን ወደ ራሴ አካውንት ቀየርኩት እንጂ ላይክ ያኔ እቺ አካውንት እኮ ነበረችኝ በጣም ከባር ከባር ነገር መለቀበት ነበር ይልኩ ታውት እዚህ ፈራደ ማለት ያን እንት ነገር كن مريم በጣም እንትን ያላችሁ ከሆነ በጣም ስላችሁ የሚሰሩት ነገር አሁን እዚህ ቪዲዮ ላይ ያለው ኤቭሪቲንግ ኳሊቲው በጣም ከፍተኛ ነው ስላችሁ ያ ቪዲዮ ስለሆነ ኤዲቲንጋቸው በጣም ጥሩ ቦታዎቹ ምናም ያበዱ ናችሁ ከለሪንጋቸው በጣም ያበደ ነው ስላችሁ በጣም ነው የሚያምሩ ድሬሲንጋቸው ደግሞ ሌላ ታሪክ ነው የሚለው ፓርት በጣም ይገርማል ማለት ነው አንተ ምን ይሁን አሁን ይሄን ቪዲዮ ሰራ ከመርኩም ነገር እናውራ ይሄን ቪዲዮ ሰራ ማለት ነው ትንሽት ነበር ዛሬ አርብ ነውና የሆነ ነገር ተብሎ ነበር ሰምታችሁ ከነበረ ምናም ነገር እና ላይክ ይሄን ቪዲዮ ስቀሰው አርብ ነበርና ትምርት ቤት ተማሪው እንዳለ ጠፋ ወጣ ወቶ ሄደ ሶ ቶሎማቲችን ይሰሩትና ደክሞኛል ገና ድካሙ አለቀኝ ተጫጭኖኛል እዚህ ጋር እንደምትዩት በጣም ተጫጭኖኛል እዚህ ጋር ሌላ ነገር ደግሞ እንዳታስቡ ለኔ ባለውና ድሌ በቀና ነኝ ስል ማን ይገ ገድሽ ከገድኛ ነገር ያሪ ቬኒስ ታርጎ ማለት ላይክ አኔ ኮ ተነስቼ እንደዚህ በወዛውዝላችሁ ምናምን ነገር ጋር ደስ ይለኛል ግን ላይክ መሰራው ኮርነር ላይ ነው ኤን ቪሮ ሰራውላ በጣም ብዙ እንትል አደላዊትን ኮሳ ምናምን ደርሶስ ቢ በጣም ብዙ ተጨቁኝ ይሁን ምናምን ቢያልሰከሳችሁ ምንም ነገር አይደርሰብኝ ነገር የለም እና ይመቻችሁ እስካሁን ካላችሁ ላይክ ሼር ሰብስክራይብ አርጉ እና በሚቀጥለው ቪዲዮስ ከመነገራኝ ቦም ሸቃላ